إن الحمد لله حمدا يوافي نعمه ويكافي مزيده، نحمده سبحانه وتعالى حمدا كثيرا طيبا مباركا ملء السماوات والأرض. فالحمد لله أولا وأخيرا، ونصلي وأسلم على الرحمة المهداة محمد بن عبد الله وعلى آله وصحبه الكرام. اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما، والحمد لله على كل حال. زخبركم أحوات زخبر كناحات، السلام عليكم ورحمة الله وبركاته. لو إن شاء الله تعالى درسنا حديث مبل 29 كاب أحاديث النووية خوني بإذن الله تعالى، هذا حديث زيبل عن معاذ بن جبل رضي الله عنه قال: قلت يا رسول الله أخبرني بعملي يدخلني الجنة ويباعدني من النار. قال: لقد سألت عن عظيم، وإنه ليسير على من يسره الله تعالى عليه، فاعبدوا الله لا تشرك به شيئا، وتقيم الصلاة، وتؤتي الزكاة، وتصوم رمضان، وتحج البيت. ثم قال: ألا أدلك على أبواب الخير؟ الصوم جنة، والصدقة تطفئ الخطيئة كما يطفئ الماء النار، وصلاة الرجل في جوف الليل، ثم تلا: تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون، فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون. ثم قال: ألا أخبرك برأس الأمر وعموده وذروة سنامه؟ قلت: بلى يا رسول الله. قال: رأس الأمر الإسلام، وعموده الصلاة، وذروة السنام الجهاد. ثم قال: ألا أخبرك بملاك ذلك كله؟ فقلت: بلى يا رسول الله. فأخذ بلسانه وقال: كف عليك هذا. قلت: يا نبي الله، وإنا لمؤاخذون بما نتكلم به. قال: ثكلتك أمك، وهل يكب الناس في النار على وجوههم أو قال على مناخرهم إلا حصائد ألسنتهم؟ رواه الترمذي وقال: حديث حسن صحيح. إذا حديث زي كم سمعنا يوم نوح إلي يوز حديث زي قن أقد أسا زخونا حديث نجنا زمر حديث سلا زخونا الإمام النووي كافتن أربعة أحاديث مرطعة أحاديث غيرو أبزي كتاب أسفر ونالو
ብሕፅር ዝበለ ገላልፃ ክንገልፆ እንተ ደኣ ኮይና ነዛ ሓዲት እዚ ሙዓዝ ብን ጀበል ረዲ ላሁ ዓንሁ ናብ ነቢና ሙሓመድ صለ ላሁ ዓለይሂ ወሰለም ቀሪቡ ያ ረሱላ ላህ ንጀና ዘእትወኒ ካብ እሳት ጀሃንም ዘርሕቐኒ ተግባር እስከ ንገረኒ እንታይ እዩ እቲ ተግባር ናዚ ነገር እዚ ዝኾነኒ ኢሉ ይሓትት فالنبي صلى الله عليه وسلم لقد سألت عن عظيم حت تحتت كل بعب عب نر حتتك ل س بطعم قليل انت د الله سبحانه وتعالى أسمر الكان أغرل الكان نجنازتو نر نهلك بب حد تقسلك يبل ملت ي قدميت تعبد الله لا تشرك به شيئا الله سبحانه وتعالى تملخ مسኡ ድማ فፁም ሽርካ ዝኾነ ይኹን ሽርካ ኣይትግበር ሰላትካ ኣቁም ዘካትካ ሃብ ክፈል ረመضን ፀውም ሓጅ ድማ ትሕጅጅ እዚአን ምስ ተቐሱ ነቢ صى الله عليه وسلم እንታይ ብልዎ ድማ ألا أدلك على أبواب الخير እሞ ናብ ኣፍ ደጌታት ር ናብ ር ዘእትዎ ኣፍ ደጌታት ናብኡ ዶ ክሕብረካ ኢሎም ይሓቱ እነቢ صለ ላه ለ ሰለም ሽዑ ከዓ እንታይ ኢሎም ይምልሱ ኣሰውሙ ጁና ጾም ዋልታ እዩ ሰደቃ ከዓ ዘንብኻ ትሓፅብ ዘንብኻ ተጥፍእ ልክዕ ከምቲ እሳት ንሓዊ ዘጥፍእ ከምቲ ማይ ንእሳት ዘጥፍእ ከምኡ እያ ከምኡ ውን ሰላት ሌል ኣብ ፍርቅለይቲ ብለይቲ ክትሰግድ ከለኻ ድሕሪኣ ድማ እዛ ዝቕረአኩ ኣያት ተተጃፋ ጅኑብهም عን الመضاጅዕ የድعና ረبهም خውፍ وطምع وምማ ረዘቅናهም ዩንፊقን ትብል ኣያ ቀሪኡሉ ማለት እዩ ክሳዕ يعለሙን ድሕሪኡ ኣላ أኽብሩካ ብራእሲ الኣምር እነቢ صى اه عيه ሰለም ቲቐንዲ በቲ ቐንዲ ነገር ዶ ክነግረካ እቲ ርእሲ ዝኾነ ቀንዲ ነገር ዶ ከምኡ ውን ዓንዲ ናይዚ ነገር እዚ ከምኡ ውን መንጉዳ ናይዚ ነገር እዚ ዶ ክነግረካ ኢሎም እነቢ صى اه عيه ሰለም ይጠቕሱ ሙዓዝ ብን ጀበል በላ ያ ረሱላ ላህ እወባ ንገረኒ ያ ረሱላ ላህ ይብል ፈንታይ ይብሎ ሽዑ ቃል ረእሱ ልኣምር አልእስላም ቀንዲ እቲ ጉዳይ እስልምና እዩ ናይዚ እስልምና ዓንዲ ኸዓ ሰላት ምስጋድ እዩ መንጉዳ ናቱ ኸዓ ዘርወት ስናምሂ ዳ ጠረፍ መንጉዳ ዘላታ ልዕልቲ ነቲ እስልምና ክገልፅዎ ከለዉ ነቢ ስ ሰለም ከም ገመል ገይሮም ገሊፆሞ ማለት እዩ ሕጂ እንልካ እቲ ጅሃድ ኣብቲ ልዕሊ መንጉዳ ናይ ገመል ከም ዘሎ ገይሮም ማለት እቲ ቦታ ናቱ ክብ ዝበለን ልዑልን ከም ምዃኑ ክሕብሩ ዘርወት ስናምሂ ኢሎም ሓቢሮሞ ማለት እዩ ثመ ድሕሪኡ ድማ እነቢ ስ ሰለም ኣላ أኽብሩካ ብሚላኪ ذሊከ ኩልህ እሞ ነዚ ኩሉ ነገራት ዝጠማምረልካ ዶ ክነግረካ ነዚ ኩሉ ነገራት ዝሕዘልካ ዶ ክነግረካ ይብልዎ ማለት እዩ ንሙዓዝ ሙዓዝ በላ ያ ረሱላ ላህ እወ እባ ንገረኒ አንታ ረሱላ ላህ ይብል فالنبي صلى الله عليه وسلم ملحس حزب بلم كف عليك هذا ملحسك أرنب إذ ملحسك ذي أرنب إلهم النبي صلى الله عليه وسلم تزاربهم مالته فمعاذ بن جبل يا نبي الله أنت نبي الله بملحسنا نبلد الله سبحانه وتعالى تمحنك بو حزنا ديو اتحزنا ديو بزعبانا ملحسنا ملحسنا زوت كل دو كنحت تقول لنا ኢሉ ስሓተተ እነቢ ስ ሰለም ተኪለትካ እሙክ ያ ሙዓዝ እዚ ጠፊኡካ ተኪለትካ እሙክ ክበሃል ከሎ ጠብዓ ብቋንቋ ዓረብኛ እቲ ቃላቱ ከም መርገም ይምሰል ዳኣ እምበር መርገም ኣይኮነን እንታይ ደኣ ከም መዘኻኸሪ ከም ኣቕሪብካ ንሰብ ትብሎ ከምኡ እዩ ማለት እዩ ፈነቢ صለ ላه ሰለም የቁል ወሃል የኩቡ ናስ ፊ ናር ዓላ ውጁህህም أو قال على مناخرهم إلا حصائد ألسنتهم يا معاذ أنت معاذ دك سب
ኣብ እሳተ ጀሃንም ብገጾም ዘውድቖምን ዘእትዎምን እንታይ ድዩ? ዓፂድ መልሓሶም ዶ ይኮነን ኢሎም ነቢ صለ ላه ለ ወሰለም ነዚ ሓዲስ እዚ ይድምድሙ። እዘን እዚ ሓዲስ እዚ ወላ እውን በቲ ሕፅር ዝበለት እንተና ክንሪኦ ከለና ብጣዕሚ ኣገዳሲ ዝኾነ ሓዲስ፣ ምክንያቱ ነቲ ኩሉ ናይ እስልምና ኣድላይ ነጥብታት ጀና ዝመርሓካ ተግባራትን ቃላታትን እዩ ዝሕብረካ ዘሎ። ኩላህና እውን እታ ቐንዲ ድልትና ቐንዲ ትምኒትና እታ ዝዓበየት ትምኒትና እንታይ እያ? ጀና ንክንኣቱ ኩላህና እዚኣ ንፈትዋ ኢና። እዚኣ ንፈትዋ ካብኮና ኩላህና እውን ክንሓተላ ኣለና። መገዲ ጀና በዚኡ ክንበሃል ከለና እናጎየና ክንቀርብ ኣለና ማለት እዩ። ሙዓዝ ብን ጀበል ምስቲ ዝነበሮ ዕልምን ፍልጠትን ኣዕለሙ ናስ ብልሓላል ወልሓራም፣ ሙዓዝ ብን ጀበል ሓላልን ሓራምን ንካብቶም ምሁራት ኣስሓብ ነቢ ስለ ላሁ ዓለይሂ ወሰለም እዮም ነይሮም። ግን እዚ እቲ ዝነበሮም ትምህርቲ ኣይዓጀቦምን ማለት ብኡ ዓጊቦም ማለት ሰኣነ ተማሂር ኣነ እንታይ ካብ ዝላዕሊ ሙንታ ክውስኽ እየ ነቢ ስለ ላ ሰለም ባዕሎም ካ ሓላልን ሓራምን ከም ሙዓዝ ብን ጀበል ዝፈልጥ የለን ኣብዚ እማ ናተይ ዝበለ ኢሎም ስቓይ በለን ሙዓዝ ብን ጀበል። እንታይ ደኣ ገይሩ ታቐንዲ ሸቶ ናይ ወዲ ሰብ ኣብዛ ዱንያ ክነብር እንከሎ እንታይ እዩ? ብሰላም ናብቲ ናይ ኣኼራ ዘሎ መዓልቲ ካብ እሳተ ጀሃንም ተላቂቁ ኣብ ጀና ንኽኣቱ ስለ ዝኾነ ሙዓዝ ብን ጀበል ቀሪቦም ናብ ነቢና ሙሓመድ ስ ሰለም ያ ረሱላ ላህ ኣኽቢርኒ ብዓመሊን ዩድኽሉኒ ልጀና ወዩባዒዱኒ ዓን ናር። ያ ረሱላ ላህ ጀና ዘእትወኒ ተግባርን ካብ እሳተ ጀሃንም ዘርሐቐኒ ተግባርን እስኪ ንገረኒ እንታይ ከም ምዃኑ፣ ኣነ ነዚ ነገር እዚ ከጣቢለ ንክሕዞ፣ ምክንያቱ እታ ቐንዲ ድልየተይ ጀና ንኽኣቱ እየ ስለ ዝበለ እነቢ ስለ ላሁ ዓለይሂ ወሰለም ነዚ ሕቶ እዚ ተመሲጦም ዓብ ሕቶ ከም ምዃኑ ይነግሩ። ለቐድ ሰአልተ ዓን ዓظም ዝሓተትካዮ ሕቶ ቀሊል ሕቶ ኣይኮነን፣ ከቢድ ሕቶ ዓብ ሕቶ እዩ። ግን ከምኡ ክበሃል እንከሎ እውን ዘይከኣል ኣይኮነን። وإنه ليسير على من يسره الله إلم النبي صلى الله عليه وسلم حبرم مالت فذا جنة زي أنت أخذ أتوخينا بقندو برحمة الله سبحانه وتعالى إنا نرخبا بقندو نزا جنة زي برحمة الله سبحانه وتعالى إنا نرخبا قن ነዚ ናይ ኣላ ስብሓን ወተዓላ ራሕማ ንክንረክብ እንገብሮ ተግባራት ከም ሰበብ ኮይኑ ክግበር ከም ዘለዎ ተሓቢርና ማለት እዩ። ፈኢዘን ልዓመል ተግባር ሰበብ እዩ። ንምንታይ ሰበብ? ንጀና ንራሕመት ላ ስብሓን ወተዓላ ዘብፅሕ ሰበብ ይኸውን ማለት እዩ። ኣዕማል ሳሊሓ ሰናይ ተግባር ንገብሮ እቲ ትእዛዝ ኣላ ስብሓን ወተዓላ ክንመዘዝን ከለና እሺ ኢልና ንቕበሎ እዚ ተግባራት እዚ ሰበብ ይኸውን ንምንታይ ነቲ ረሕመት ላ ስብሓን ወተዓላ ንኽንረክብ። ወነቢ ስ ሰለም እንታይ ይብሉ? ለን ዩንጅያ ኣሓደ ምንኩም ዓመሉ ፍፁም ንዝኾነ ይኹን ካባኹም ተግባሩ ካብ እሳት ጀሃንም ነፃ ኣየውፅኦን እዩ። እንታይ ዳኣሉ ነፃ ዘውፅኦ? ራሕመት ላ ስብሓን ወተዓላ ርህራሂ ኣላ ስብሓን ወተዓላ። ምክንያቱ እቲ ንገብሮ ተግባር ወላ ትፀብፀብካዮስ እቲ ብዱንያ ትረኽቦ ዘለካ ሽሻይ ንዕኡ ክዓፁ ኣይክእልን እዩ። ላኪን ኣላ ስብሓን ወተዓላ ሰናይ ተግባራት ዝግበር እቲ ኸይር ዝግበር እቲ ዒባዳ እንገብሮ እቲ ኣምልኾት ንኣላ ስብሓን ወተዓላ እንገብሮ ከም ሰበብ ገይርዎ ማለት እዩ ንምንታይ ንጀና ንኽንኣቱ። ፈራሕመት ላ ስብሓን ወተዓላ ፀጋ ኣላህን ርሕራሂ ኣላን ስብሓን ወተዓላ ንሱ ንጀና ዘእትወና ዳኣ እምበር ተግባርና ኣይኮነን። ሓተ ነቢ ስለ ላ ሰለም እውን ሓታ ኣንተ ያ ረሱላ ላህ ኢሎሞ መዓኑ ነቢ ስለ ላ ሰለም ሶም ቶም ዝበለፁ ካብ ፍጡራት ኣላ ስብሓን ወተዓላ ክኾኑ ከለዉ እዚ ኩሉ ብልፀት እንከለዎም እንታይ ይብሉ? ኢላ ኣን የተቐመደኒ ላሁ ብራሕመቲ ኣነ እውን
ተግባሪ ኣበይ ክበፅሕ እዩ? ብስ ጎይታ ሂቡኒ ዘሎ ሽሻዩን ንስኡ ዝመዛዘን ኣይኮነን፣ ግን እቲ ራሕመት ላ ስብሓን ወተዓላ ንሱ እንተዘይ ዓብሊሉኒ ተግባሪ ኣይጠቕመንን እዩ። ግን ኣላ ስብሓን ወተዓላ ጀና ንኽኣቱ እነቢ ስ ሰለም ጀና ክኣት ከም ምኳኑ መስኪሩሎም እዩ። ላኪን እቲ ክኣትዎ ከለኹ እንታይ ኣምትሉ ዘሎ በተግባራይ ኣይኮንኩን። እንታይ ደኣ ኣላ ስብሓን ወተዓላ ስለ ዝራህርሃለ፣ ኣላ ስብሓን ወተዓላ ስለ ዝራሓመኒ፣ ፀጋ ኣላ ስብሓን ወተዓላ ስለ ዝዓብለለኒ እዩ ይብሉ ማለት እዩ። ፈኢዘን ጉዳይ ካብ ጀሃነም ምርሓቕን ንጀና ምእታውን ቀሊል ነገር ኣይኮነን። كما قال الله سبحانه وتعالى فمن زحزح عن النار وأدخل الجنة فقد فاز فمن زحزح عن النار وأدخل الجنة فقد فاز كب إسات جهنم تدفئ رحق لجنة زعتوي زي تدعوته إبل الله سبحانه وتعالى فإذن قداي كليل يكونن. والنبي صلى الله عليه وسلم لقد سألت عن عظيم زعب قليلا حدث كان يا معاذ عبي نقر حاتت كازر لخا زعب نقر دماني قليلا يمسل كمخنياته تقول داي كله ودسب سرحاله ليث معالت كاب إسات جهنم رحيقه لجنة نخأته إيو. النبي صلى الله عليه وسلم حدا قزي حدا خفتم أصحاب بصوتهم كفتم أصحابهم ሓቲቶሞም ማለት እዩ ይሓትዎም ማ ተቁሉ ፊ ሰላት እንታይ ትብላ ፍ ሰላትካ ክሰግድ ከለኻ ኢሎም ይሓትዎ ማለት እዩ ነቢ ስ ሰለም ንሓደ ሰብኣይ ፈየቁል ኣተሸሃድ ቱመ ኣስአሉ ላ ልጀና ያኒ ኣሽሃዱ ኣላ ኢላ ምስ በልኩ ሸሃዳ ምስ ገበርኩ ጀና ይሓት ድዓ ይገብር ካብ እሳተ ጀሃንም ድማኒ ናብ ኣላ ስብሓን ወተዓላ ይቆቆብ ድዓ ይገብር ግን أما والله ما أحسن دندنتك ولا دندنة معاذ قل كم تنسخ اتبلو دعاة تقبر كلها نوح دعاة تقبر بزوح نقرات تمتس نات كان كم تناي معاذ تقبرون أي كولوني إبل. فالنبي صلى الله عليه وسلم يقول حولها ندندن نحن هون تدعانا ببزوح ملك أن تقربنا كل من تدليتنا يجلنا كاب جهنم دبان مرحاقنا السخاون نحن في الليلية بالله تدعانا كل حادة إبل مالتي ካብ ጀሃንም ክትርሓቕ ከለኻ ቀሊል ነገር ኣይኮነን። ብጀና እውን ኣላ ስብሓን ወተዓላ ክክሕሰካ ከሎ ቲዝዓበየ ሽሻይ እዩ። ወላ ስብሓን ወተዓላ ኣርሰለ ርሱል እቶም ኩሎም ነቢያት እቶም ኩሎም ልኡኻን ዝለኣኾም ምእንቲ ምንታይ እዩ? ንባሮቱ ምእንቲ መገዲ ሓቂ ሒዞም ካብ ሕማቕ መንገዲ ኣውፂኦም ናብቲ ረቢ ዝፈትዎ መንገዲ ንኽመልስዎም ስለ ዝኾነ እዚ ከዓ እንታይ እዩ ሓደ ካፍቲ ኣስባብ ናይ ጀና ዘእትወካ ማለት እዩ፣ ከምኡ ውን ካብ ጀሃንም ዘርሓቐካ። ስለዚ ኣላ ስብሓን ወተዓላ እውን ብኣንብያ ገይሩ በቲ ዘወረዶ ክታብቲ ገይሩ በቶም ልኡኻን ገይሩ ንባሮቱ ሰበብ ናይ ጀና ንምብፃሕ ገይሩሎም እዩ። ላኪን ኣብ መጨረሻ እቲ ተውፊቅ ስምረት ካብ መን እዩ? ካብ ኣላ ስብሓን ወተዓላ። ኣላ ስብሓን ወተዓላ እንተ ደኣ ዘይወፈቐካ፣ ኣላ ስብሓን ወተዓላ እንተ ደኣ ዘየስምረልካ እቲ ጉዳይ ኩሉ ኮንቱ ክጠፍእ እዩ። ስኻ ብወገንካ ድልት ክትገብር ኣለካ። ድልት እተ ጌርካ ድማ ኣላ ስብሓን ወተዓላ ክውፍቐካ እዩ። እንተ ደኣ እምቢ ትብል ኮንካ ኩሉ ግዜ ካብ ሓቂ ትረሕቕ እተ ኮንካ ንር ዘይትፈቶ እተ ኮንካ ድማ ኣላ ስብሓን ወተዓላ ንር ኣይውፍቐካን እዩ። ከማ ቃል ላ ስብሓን ወተዓላ ወለذነ ጃሃዱ ፊና ለነህድየነሁም ስቡለና ወኢና ላሃ ለማዓ ልሙሕስኒን። ኣላ ስብሓን ወተዓላ እቶም ኩሉ ግዜ ምእንታና ዝቃለሱ ንዓና ዝደልዩ መገድና ዝደልዩ ኣላ ስብሓን ወተዓላ ብል ለነህድየነሁም ስቡለና መንገድና ክንሕበረሎም ኢና መገድና ክንሪኦም ኢና ንዕ ማለት ናብቲ ቅኑዕ መንገዲ ኣላ ስብሓን ወተዓላ ከነስምረሎም ኢና ክንውፍቆም ኢና። ወላ ስብሓን ወተዓላ ወኢና ላሃ ለመዓ ልሙሕስኒን ኣላ ስብሓን ወተዓላ ድማ ኩሉ ግዜ ምስቶም ሰብ ሰናይ ምስቶም ገበርቲ ሰናይ እዩ። ሰናይ ትፈቱ እንተ ደኣ ኮንካ ኣላ ስብሓን ወተዓላ ሰናይ የስምረልካ፣ ኼር ትፈቱ እንተ ደኣ ኮንካ እውን ኼር የስምረልካ ማለት እዩ። ስለዚ ብንጹህ ልቢ እንተ ደኣ ናብ ኣላ ስብሓን ወተዓላ ተቐርብ ኮንካ እንተ ደኣ ኼር ትፈቱ ኮንካ ኣስባብ ናይዚ ኼር ዝትገብር ኣላ ስብሓን ወተዓላ ድማ ነቲ ናብቲ ኼር ይውፍቐካን የስምረልካን። ሊዛሊክ የቁል እነቢ ስ ሰለም ወኢነሁ ለየሲር እዚ ዓብ ነገር እዩ እዚ ዝሓተትካዮ ነገር ቀሊል ነገር ኣይኮነን ዝበልዎ እነቢ ስ ሰለም ግን ይብሉ ድማ እሱ ከዓ ቀሊል እዩ ወኢነሁ ለየሲር
ዋእሱ እውን ቀሊል እዩ፣ ኣይትሰንብድ ኣይትፍራህ፣ ዘይከኣል ነገር ኣይኮነን ለየሲሩ ላኪን ዓላ መን ንመን እዩ ነቶም ኣላ ስብሓን ወተዓላ ዘየሰረሎም ወኢነሁ ለየሲሩን ዓላ መን የሰረሁ ላሁ ዓለይ ፍላ ስብሓን ወተዓላ ነስአል ኣን ዩየሲረ ለና ዓመል ልኸይር ዓመለን ይቀርቡና ኢላ ልጀና ويبعدنا عن النار الله سبحانه وتعالى ناب جنة زغربنا كاب إسات جهنم زرفقنا تكبرات كغللنا كسمرنا نون دعانا نقبر دحري النبي صلى الله عليه وسلم انتاكم مخانوتي ناب جنة زغربو أحتر ربلو ونقول له مالك تعبد الله لا تشرك به شيئا طبعا زيادة عندنا قرية تعبد الله لا تشرك به شيئا وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت زين تن أركان الإسلام زبهلا تن كندت تسلم الناس لزخنا نعم أن تغيس له مالتي زين تن آقرك يا معاذ زين لمجنة سأتوائيا تعبد الله لا تشرك في شيئا الله سبحانه وتعالى تملخ فتصم بما مسو شركه تقبر يبلكان أملخوت كاخلو لمن نحال الله سبحانه وتعالى تسجدك نعو تسجد أنت تصومك نعو تصوم الله سبحانه وتعالى تراي أنت حردك نعو تحرد ترعان تغربك نابو تترع دعاء تقبرك ون نابو دعاء تقبر كل دليتك خابو تحتت نسألي نمسلي نقرب نعنجيتي نولي نشيخ نابلك زيناتهم مثل كتهب كلا خاقن زي كافتاء الله سبحانه وتعالى ዝኸልከሎ ናይ ሽርክት ክፍፀም ኣለኻ ማለት እዩ። ስለዚ እቲ ዒባዳኻ ንመን ክኸውን ኣለዎ? ንሓደ ጎይታኻ። ኣምልኾትካ ንመን? ናይ ኣላ ስብሓን ወተዓላ። ተዕቡድ ላሃ ላ ትሽርኩ ብሂ ሸይኣ። ሸይኣ ማለት ዝኾነ ይኹን መላእካ ይኹን ሰብ ይኹን ጋኒን ይኹን ነቢይ ይኹን ወልይ ይኹን እምኒ ይኹን ዕንጨይቲ ይኹን ተባዕታይ ይኹን ጓል ንሰይቲ ትኹን ኩሉ ፍጡር ዘብኡ ናይ ኣላህ ስብሓን ወተዓላ ኣምልኾት መሰል ቀንጢጥካ ነዚ ፍጡር እዚ ክትህብ ሽርክ እዩ ዝበሃል ማለት እዩ። ስለዚ ንመን ኢኻ ተምልኽ? ንሓደ ጎይታ ንሓደ ኣላህ ስብሓንሁ ወተዓላ። እዚ ሕጂ እቲ ቐንዲ መሰረት ማለት እዩ ንኽሉ ተግባራትካ ዘፅናዓልካ መሰረት እንተ ፀኒዑ ኩሉ ተግባራት ይፀንዕ ማለት እዩ ብድሕሪኡ። እዚ መሰረት እዚ እንተ ዘይፀንዐ ግን ኩሉ በኺን ይተርፍ። ሰላት ይኹን ቲፆም ይኹን ቲ ሓጅ ይኹን ቲ ዘካት ይኹን ምንም ጠቕሚ የብሉን፣ ምኽንያቱ መሰረት ስለ ዘይገበርካሉ መቐመጢ ስለ ዘየጣጣሕካሉ ተኸንቢሉ ይኮዖ ማለት እዩ። ስለዚ ተዕቡድ ላህ ላ ትሽርኩ ብሂ ሸይአን ነቢ ስ ሰለም በዚኣ ጀሚሮም፣ ብሰላት ኣይጀመሩ ብስያም ኣይጀመሩ። እንታይ ዳ ቐንዲ ነገር እታ ናይ ዕባዳ ናይ ኣምልኾት ኣላ ስብሓን ወተዓላ ምፍፃምን ካብ ሽርክ ዝበሃል ካብ ተዳራጊ ምስ ኣላ ስብሓን ወተዓላ ሽርካ ምግባር ካብኡ ክትነፅህን ከለኻ እዚ እቲ ቐንዲ ኣዳይ። ብድሕሪኡ ድማ እንታይ መፅእ? ትቂሙ ሰላ ሰላትካ ተቐውም ከም ትግቡቕ ቅድሚ ሕጂ እውን ተዛሪብናሉ ነርና ማለት እዩ። ግን ብሓፂሩ ትቂሙ ሰላ ማለት ነዛ ሰላት እዚኣ ተቁማ ሰንከልከል ትብል ኣይኮነት። እንታይ ቐጥ ዝበለት ሰላት ማለት ኢቃመት ሰላት ኢቃማ ዓላ ወጅሃ ከምቲ ግቡእ ከምቲ ስርዓታ ኩሉ ነገራታት ኣመላኣላ ኣብ ገግዚኣ ከምቲ ኣላ ስብሓን ወተዓላ ዝኣዘካ ኣብ ሰሰዓቱ ትሰግዶ ዙሁሪ ብግዜ ዙሪ መሪ ብግዜ መሪ ዓስሪ ብግዜ ዓስሪ ትሰግዶ ማለት እዩ። ከምቲ ኣላ ስብሓን ወተዓላ ዝኣዘካ ድማ ኣርባዕተ ረክዓ ዝበለካ ኣርባዕተ ክልተ ክልተ ሰለስተ ከይወደንከኻ ከይወስኽካ ጠሃራ ኣቐዲምካ ክትጠሃር ፀሪ እዚ ኩሉ ኮታ ኢቃመት ሰላ ዝበሃል ከምቲ ደንባን ከምቲ ስርዓታን ጌርካ ክተቆማ ከለኻ እሱ እቲ ኢቃማ ዝበሃል ነዛ ሰላት እዚኣ ደዋ ኣቢልካያ ኣትሪርካ ተኺልካያ ማለት እዩ። ወትእቲ ዘካ ዘካት እውን ትኸፍል። ዘካት ከዓ እቲ ኣስላማይ ዓመታዊ ዝኸፍሎ ገንዘብ ማለት እዩ። ነቶም ሸሞንተ ኣላ ስብሓን ወተዓላ ኣብ ቁርን ዝጠቐሶም ድኻ፣ መስኪን፣ ገያሻይ ከምኡ ውን إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل زبلهم الله سبحانه وتعالى نزيهم يخفل مالتهم كمون كفتار كالإسلام وتصوموا رمضان ون تتصوم تحج البيت حج ما تحجج يبلو مالتهم. فالنبي صلى الله عليه وسلم تنقندي نايسلمنا مآزن نايسلمنا عندتات تقيسوا مالتهم مخنياته السنين
ንዓኻ ነቲ ስራሕካ ኩሉ ዘቑማ ስለ ዝኾና እነቢ صለ ላሁ ለ ወሰለም እዚአን እንተ ደኣ ጌርካ ተግባራት እዚአን እንተ ደኣ ጌርካ ወይ ከዓ እዚ ተግባር እዚ ካብቲ ቀታ ንጀና ዘእቱ ካብ ጀሃንም ድማ ዘላቕቕን ካብ ጀሃንም ድማ ዘርሕቕን እዩ ኢሎም እነቢ صለ ላሁ ለ ወሰለም ይጠቕሱ ማለት እዩ። ግን እነቢ صለ ላሁ ለ ወሰለም ኣብዚ ደዋ ይበሉን ዝያዳ ፍልጠት ዝያዳ ዕልሚ ክውስኽዎ ደልዮም ንሙዓዝ ብን ጀበል እሞ ኣላ ኣድሉካ ዓላ ኣብዋብ ልኸይር ጥራይ ኣብዘ ይኮነን እንታይ ደኣ ካልእ እውን ኣሎ እዚ ትፈርድታት ዋጅብ ክኸውን እከሎ ትቐንዲ ግዴታ ክፍፀም ዘለዎ ክኸውን እከሎ ግን ካልእ ኣሎ ድማኒ ናብ ኸይር ዘብፅሓካ ኣፍ ደጌታት ጥራይ እዚ ይኮነን ኣሎ ካልእ እውን ክሕብረካ ያ ሙዓዝ ናብ ኸይር ዝወስድ ኣፍ ደገ እንህልካ ትዋጅባ ጥራይ ኮነን እንታይ ደኣ ሱና ዝበሃል ኣሎ ወይ ከዓ ናፊላ ዝበሃል ኣሎ ኣላ ስብሓን ወተዓላ ዝፈትዎ ብዝያዳ ናብ ኣላ ስብሓን ወተዓላ ዘቕርበካ ከምቲ ኣላ ስብሓን ወተዓላ በቲ ፈርዲ ክትቀርቦ ዝደልዩ በቲ ሱና በቲ ነዋፍል በቲ ዝያዳ ክትቀርቦ እውን ይደልየካ እዩ። ፈሊዛሊክ እነቢ ስለ ላሁ ዓለይሂ ወሰለም እዚ ፈርድታት ምስ ጠቐሱ እንታይ ጠቕሱ ማለት እዩ እቲ ተወሳኺ ክትገብሮ ዘለካ ብዝያዳ ናብ ጀና ከቕርበካ ዝኽእል ካብ ስቃይ ኣላ ካብ እሳተ ጀሃንም እውን ዘርሕቐካ እንህልካ ይብሉ ማለት እዩ። መጀመርያ እንታይ ይጠቕሱ ጉዳይ ጾም ይጠቕሱ ማለት እዩ። ፈየቁል እነቢ ስ ሰለም ኣሰውሙ ጁና ኣሰውሙ ጁና ጁና ማለት እንታይ ማለት እዩ? ዋልታ መከላኸሊ ማለት እዩ። ልክዕ ጾም ድማኒ እንተ ደኣ ትፀውሙ ኮንካ መከላኸሊ እዩ። ካብ ምንታይ ክልክለካ? ካብ ምንታይ ይከላኸለልካ? ካብ ምንታይ ይሕልወካ? ካብ ማዕስያ ኣብ ኣዱንያ ከለኻ ካብ ኣብ ማዕስያ ምውዳቕ ይኽልክለካ ማለት እንተ ደኣ ትፀውም ኣለኻ ኮንካ ወስዋስ ናይ ሸይጣን ኩሉ ግዜ ካባኻ ይርሕቕ እዩ። ናይ ኣዱንያ ድልታት እውን ካብቲ ልብኻ ይቃለል ይፎክስ። ስለዚ ናበይ ትቐርብ ማለት እዩ? ናብቲ ናይ ኣኼራ ኢኻ ትቐርብ። ፈሊዛሊክ ስያም እንታይ ኮይኑ ጾም ጁና ዋልታ መከላኸሊ ካብ ማዕስያ ክልክለካ ፅምካ ከለኻ ሕጂ መብተዳ ፅምካ ኣለኻ እቲ ማዕስያ ትረቢ ዘይፈትዎ ነገር ኩሉ ክትቀርቡ ይደልን ኢኻ። ከምኡ እንተ ደኣ ኮይኑ ፅባሕ ንግሆ ድማኒ ኣብ ዮም ልቅያማ ካብቲ ዓዛብ እናር ካብቲ መቕፃዕቲ ጀሃንም እዚ ፆም እዚ ክኽልክለካ እዩ። ምክንያቱ ኣብ ማዕስያ ከይትወደቕ ካብ ከልከለካ እንህልካ ኣብ ዮም ልቅያማ ድማ ካብ እሳተ ጀሃንም ክሕልወካ እዩ። ሊክ እነቢ ስ ላ ሰለም ነዚ ፆም እዚ ክጠቕስዎ ከሎ ኣሰውሙ ጁና ኢሎም ማለት እዩ። እዚ ክብሉና ከለዉ ነቢ ስ ሰለም እንታይ ማለት እዩ? ፆም ጥራይ ረሞዳን ኣይኮነን ኣብቲ ቀዳማይ ጥቕስ ምስቲ ኣርካን እስላም ጠቂሶምልና እዮም። ተዕቡድ ላ ላ ትሽርኩ ብ ሸይአን ወትቂሙ ሰላ ወትእቲ ዘካ ወተሱሙ ረመضን ወትሕጅ ልቤ። እዚ ተዋጅብ እዩ። ግን ሕጂ እንታይ እዮም ክነግሩና ዘ ዘለ ነቢ ስ ሰለም ከምዚ ንሙዓዝ ዝጠቀሱሉ ፆም ኣለውን እቲ ፆም እውን ኣይትግደፎ ጥራያብ ወርሒ ረመضን ኣይኮነን እንታይ ደኣ ካልእ ፆም እውን ኣሎ ኣይተቋርፅ። ምክንያቱ ፆም ኩሉ ግዜ ይሕግዘካ እዩ። ስለዚ ካብቲ ሱናታት ስያም ዝግበር ናይ ፆም ሱና ወይ ከዓ ብተወሳኺ ንፆሞ ኩላህና ኣስላም ከም ሱና ጌርና እንተፀምካዮ ማለት ፅቡቕ ኣጅር ትረኽበሉ ስያም ዓሹራ ክትፀውሙ ከለኻ መበል ዕለት 10 ኣብ ሙሓረም ዳኑ ይከፊሩ። ምክንያቱ እቲ ዘንብታት ካሓፅበልካ ማለት እዩ ናይቲ ዝሓለፈ ዓመት ማለት እዩ። ከምኡ ውን የውም ዓረፋ ክትፀውም ከለኻ ስያም የውም ዓረፋ ሊغይር ልሓጅ ጠብዓ እንተ ኣብ ሓጅ ዘለካ ኮይንካ መዓልቲ ዓረፋ 29 ኣብ ወርሒ ዝልሕጃ ትፀውም ከለኻ እዚ እውን ኣጅር ኣለዎ። ሰሙናዊ እውን ሰኑይን ሓሙስን እንተፆምካ እዚ ፅቡቕ ኣጅር ኣለዎ። ኣብ ወርሒ ድማ ወይ ኣብ ዝኾነ ወርሒ 3 መዓልቲ ክትፀውም ከለኻ ኣያም ልቢድ ይኹና ወይ ከዓ ካልኦት 3 መዓልቲ መሪፅካ እዚ ዝበለፀ 6 ምን ሸዋል ድሕሪ ረመضን ኣብ ወርሒ ሸዋል 6 መዓልቲ ክትፀውም ከለኻ ከምኡውን ስያም ሻህር ላህ ሙሓረም ወርሒ ሙሓረም
መዓልታት ኣብኡ ክትፀውም ከለኻ ኣብ ወርሒ ሻዕባን እውን ክትፀውም ከለኻ ዝኾነ መዓልታት፣ ከምኡ ውን ስያሙ ዳውድ ዝበሃል ኣሎ። ሓንቲ መዓልቲ ትፀውም፣ ሓንቲ መዓልቲ ፍጥር፣ ሓንቲ መዓልቲ ትፀውም፣ ሓንቲ መዓልቲ ትፍጥር። እዚ ሕጂ ብቢዓይነቱ እነቢ ስለ ላሁ ዓለይሂ ወሰለም ዝገደፉልና ተግባራት ሱና ፍቱ ዝኾነ ስለ ዝኾነ ነቲ ወርሒ ረመዳን ጥራይ ዘይኮነስ እንታይ ደኣ ብድሕሪኡ ካልእ እውን ኣሎ ጾም ፍርዲ ይኮነን፣ ግን ዓብዪ ኣጅሪ ዘለዎ ንጀና ንኽትኣቱ ዘቀራርበካ ካብ ሓዊ ጀሃንም ድማ ዘርሐቐካ። ብድሕሪኡ እውን እነቢ ስ ሰለም የቁል ወሰደቀቱ ትጥፊ ልኸጢኣ። ሰደቃ ድማ ኣብዚ ጠብዓ ሰደቃ ማለት ሰደቀቱ ተጠውዕ ማለት ሊላ ኢልካ ትፅዎ ገንዘብ ዘካት ዘይኮነ እንታይ ደኣ ተወሳኺ ማለት እዩ። እቲ ዘካት ዋጅብ ፈርዲ እዩ ተውፅኦ ኣለካ ግዴታ፣ ተዘይውፃእካዮ ዘንብለካ። እዚ ግን ሰደቃ ኣብኡ ከለኻ ተውፅኦ ክፍሊት እትህቦ ንመስኪን፣ ንዘኽታም፣ ንገንዘብ ዘይብሉ ንድኻ ክኸውን እከሎ እዛ ሰደቃ ተውፅኣ ዘለኻ እንታይ እያ ትገብረልካ? ትጥፊኡ ልኸጢኣ ሓጢኣት ንኸጢኣ ንጌጋኻ ገበናትካ ትሓፅበልካን ትድምስሰልካን ተጥፍአልካን እዛ ሰደቃ እዚኣ ተጠፍእ። ኣብዚ ሓለፈ ደርስታትና እውን ሰደቃ ዓብ ትርጉም ከም ዘለዋ ጠቂስና ነርና። ኣን ነቢ ስ ሰለም የቁል ኩሉ ማዕሩፍን ሰደቃ፣ ኩሉ ሰናይ ዘብኡ ሰደቃ እዩ። ስለዚ ወኣትቢዕ ሰይኣ ሓሰና ተምሑሃ፣ ወኣትቢዕ ሰይኣ ሓሰና ተምሑሃ። እንተ ደኣ ገበን ዘንቢ ፈፂምካ ነርካ ድሕርዛ ገበን እዚኣ ሰናይ ተግባር እተ ጌርካ ክተጥፍኣ ይኻነታ እከይ ዝገበርከ ኣላ ስብሓን ወተዓላ ክምሕረካ። ግን ጠብዓ እቲ ዘንብታት እዚ ኣይናዮ እቲ ሰቓኢረ ዝኑብ ዝበሃል ቲንኣሽቱ ዘንብታት፣ ኣማ ከባኢረ ዝኑብ ግዴታ ቶባ ክትብል ኣለካ፣ ንስሓ ክትገብር ኣለካ፣ ምእንቲ ኣላ ስብሓን ወተዓላ ቶባ ክብለልካ ከምኡ ውን ክድብስሰልካ። እዘን ሰደቃ ዝበሃል ሓደ ኣረኣያናቱ ክፍሊት ሰደቃ ሊላ ኢልካ ትኸፍሎ ማለት እዩ። ትህቦ ገንዘብ ናይ ማል ትኸፍሎ ክኸውን ይኽእል። كمتي النبي صلى الله عليه وسلم زبلوا عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من تصدق بعدل تمرة من كسب طيب ولا يقبل الله إلا الطيب وإن الله يقبلها بيمينه ثم يربيها لصاحبها كما يربي أحدكم فلوة حتى تكون مثل الجبل. النبي صلى الله عليه وسلم في الحديث زي حدث ابن تدعى كبتي سناي مخسبو ማለት ናይ ሓራም ዘይተሓወሶ መክሰብ ወላ እውን ሓንቲ ተምሪ እንተ ደኣ ተሰዲቁ እንተ ደኣ ሂቡ ላ ስብሓን ወተዓላ እንተ ደኣ ንፅህቲ ዘይኮነት እውን ኣይቅበላን እዩ። ላ ስብሓን ወተዓላ ነዛ ንፅህቲ እዚኣ ብየማነይቱ ይቕበላ። ተቐቢሉ እውን ነዛ ሰደቃ እዚኣ ይናብያ ይዕብያ። ልክዕ ከምቲ ንስኹም ኣንቱም ሰባት ዒሉ እንተ ደኣ ኣለኩም ኮይኑ ወይ ከዓ ዒሉ ናይ ፈረስ ማለት ንእሽተይ ፈረስ ተገዲስኩም ትናብይዎን ትዕብይዎን ልክዕ ኣላ ስብሓን ወተዓላ እውን ነታ ሰደቃ ዝኸፈልካያ ተቐቢሉ ይዕብየልካ እዩ። ክሳዕ ክንዲ ጎቦ ትኸውን ትዓቢ ማለት እዩ፣ ትደራረብ ትገጅፍ ማለት እዩ። ወየቁል ነቢ ስ ሰለም ኩሉ ምርእን ፊ ظል ሰደቀትሂ ሓታ ይቁዳ በይነ ናስ ኣብ ዮም ልቅያማ። ጌና እቲ ናይ መፈፀምታ ማለት ኣብ ቅድሚ ኣላ ስብሓን ወተዓላ ኩሉ ሰብ ምስ ተኣከበ ፍርዱ ክሳዕ ዝወስድ ክፅበ እንከሎ እቲ በዓል ሰደቃ እቲ ሰደቃ ዝህብ ዝነበረ ኣላ ስብሓን ወተዓላ እዛ ሰደቃ ዝኽፍላ ነበረ ብዱንያ ኣብ ዮም ልቅያማ ፅላል ትኾኖ ማለት እዩ። ካፍቲ ብርታዕ ናይ ፀሓይ ናይ ሃሩር ዘሎ ብጣዕሚ ሓያል ሃሩር ሓያል ፀሓይ ዘለዎ መዓልቲ ስለ ዝኾነ እታ ፀሓይ ኣብ ርእስኻ ስለ ትቐርብ ብጣዕሚ እቲ ረሃፅን ሓውን እሳትን ሓያል ዝኾነሉ መዓልቲ ግን ኣላ ስብሓን ወተዓላ ነቲ ሰደቃ ዝኸፍ ዝነበረ ፅላለት ይገብረሉ ማለት እዩ። ብሰንኪ ምንታይ? ብሰንኪ እታ ሰደቃ ዝውፅኣ ዝነበረ። ከምኡ ውን እነቢ ስለ ላሁ ዓለይሂ ወሰለም እቲ ፈርዲ ሰላት ምስ ጠቐሱ ግዴታ ክስገድ ከም ዘለዎ ግን ካልእ ዓይነት ሰላት ከም ዘሎ እዚ ሰላት እዚ እውን ፍቱ ከም ምዃኑ እሱ ከዓ ሰላት ሌይል ይበሃል ማለት እዩ። وصلاة الرجل في جوف الليل صلاة الرجل في جوف الليل حد سب ليت تسي سجد كله زي عبينتي
ዘንብታትካ ዘጥፍእ እዩ። እቲ ሕማቕ ተግባራትካ እቲ ዘንብታት ዝገበርካዮ ዘጥፍእ እዩ። ፈኢዘን ቅያም ሌል ለይቲ ተሲእካ ድሕሪ ፍልቀለይቲ ኮይኑ ኣብቲ ثلث الليل الأخير ملت مرش سيس زل ليت قدم فجر بل ساعت أبل شع تسئك نبين أفت ዜ ፅلمت كل سب دقس كل كل سب رعل نيت رسع كل نس يت ذكر يت فريح الله سبحانه وتعلى فتخ نع نتملخ تسئك بقرآن نقرأك نت ليت ፍርቁ ኮይኑ ርብዑ ኮይኑ 2-3 ሰዓት ኮይኑ ሓንቲ ሰዓት ኮይና ብዝከኣለካ መጠን ክትሰግድን ከለኻ እዚ ንገዛ ርእሱ ሓደ ካፍቲ ናይ መቕፊራ ጠንቂ ይኸውን ማለት እዩ። ላ ስብሓን ወተዓላ ሰላት ሌል ኣፍታ ዝቀራእናየ ኣያ እውን ትጠቒሳላ ማለት እዩ። ከምቲ ነቢ ስ ሰለም ተቐስዋ ተተጃፋ ጀኑብሁም ዓን ልመضጅዕ ተተጃፋ ማለት ትረሓሓቕ ማለት እዩ። ማለት ካብቲ ደቂሶሞ ዝነበሩ ፍርናሽ ካብ ደቂሶሞ ዝነበሩ ዓራት أكلاتهم كل يتنسمن منتي نتي أجرين الله سبحانه وتعالى دلهم يدعون ربهم خوفا وطمعا يدعون ربهم خوفا من ماذا؟ خوفا من عقابه وطمعا في ماذا؟ طمعا في جنانه خوفا كب مقطعة الله سبحانه وتعالى فريهم كب قطعة الله سبحانه وتعالى فريهم كب مقطعة الله سبحانه وتعالى فريهم كمون نتي جنة الله سبحانه وتعالى نعون خرخبو ንጀና ንዓ ንኽረኽቡ ድቃስ ለይቲ ካብ ዓይኖም ይርሕቁ ካብ ፍርናሾም ይላቐቑ ምእንቲ ንኣላ ስብሓን ወተዓላ ንኽሰግዱ ወምማ ረዘቕናሁም ዩንፊቁን ኣብ ርእሲኡ ድማ ኣላ ስብሓን ወተዓላ ይብል ካብቲ ዝሃብናዮም ድማ ሰደቃ ይኸፍሉ። ኢዘን እንታይ እዩ እታ ቐንዲ ነጥቢ ሕጂ እታ ሰላት ሌል ብጣዕሚ ኣገዳሲት ሰላት ከም ምዃና ዓብዪ ኣጅሪ ከም ዘለዋ ኣላ ስብሓን ወተዓላ ከም ዝፈትዋ ቃል ረሱል ሰለም أفضل الصلاة بعد الفريضة صلاة الليل أفضل الصلاة بعد الفريضة صلاة الليل. ويقول النبي صلى الله عليه وسلم دحري طبعا تقدمت حديث تزبلت صلاة دحري فردي انتهي تخون ليت صلاة يبلو النبي صلى الله عليه وسلم. ويقول النبي صلى الله عليه وسلم أيها الناس أفشوا السلام وأطعموا الطعام وصلوا الأرحام وصلوا بالليل والناس نيام تدخلوا الجنة بسلام. ودك سب سلام زرقحوا مقبي نسب هابوا مقبوا وصلوا الأرحام بيت سبكم بطحوا كمون ليتي تسئكم سبدك إسم كله صلاة الليل سجدوا ምእንቲ ብሰላም ንጀና ንኽትኣት ይብለና እነቢ صለ ላሁ ዓለይህ ወሰለም። ድሕሪ እዚ እነቢ صለ ላሁ ዓለይህ ወሰለም ተመሊሶም እውን ንሙዓዝ ብን ጀበል ይብልዎ አላ ኣኽቢሩከ ብራእሲ ልኣምሪ ወዓሙድህ ወዝርወት ስናምህ ብዛዕባ ተቐንዲ ናይቲ ጉዳይ ርእሱ ማለት እዩ ቐንዱ እንታይ ከም ምዃኑ ክነግረካ ዶ ከምኡ ውን ዓንዱ ከምኡ ውን መንጉዳኡ ጥርዚ መንጉዳኡ ኢሎም እነቢ صለ ላሁ ዓለይሂ ወሰለም መጀመርያ ሕቶ የቕርቡ ማለት እዩ። ምእንቲ ሙዓዝ ነቲ ነገር እቲ ተገዲሶም ንኽሰምዑ ፈቃለ በላ ያ ረሱላ ላህ ወ ነገረኒ። ኢዘን ራእሱ ልኣምር ክበሃል እንከሎ ህወ አልእስላም እስልምና ማለት እዩ። ተቐንዲ ዲን እሱ እዩ ቀንዱ ናይ ትኩሉ ነገራት እንታይ እዩ እታ እስልምና ክትሕዝ እታ እስልምና ቀንዳ እንታይ እዩ ኣብ ቀዳማይ ነገር ኣብ እስልምና ክትኣቱ እተ ኮይንካ ወይ ከዓ እስላማይ ክትበሃል እተ ክትበቅዑ ኮይንካ እንታይ እቲ ቐንዲ ነገር ዘድሊ እታ ሸሃደት ኣን ላ ኢላሃ ኢላ ላህ እያ ተድሊ ማለት እዩ። ስለዚ እታ ሸሃዳ ንገዛ ርእሳ ልክዕ ከም ርእሲ ኣትቁፅር ነቲ እስልምና ርእሲ እስልምና እያ። እቲ ገዛ ርእሱ እስልምና እቲ ዲን እውን ብኣ እዩ ዝጠቕለል እሳ እተ እታ ሸሃዳ እተ ዘላ ሸሃደት ኣን ላ ኢላሃ ኢላ ላህ እስልምና የለን ማለት እዩ። ናይዚ እስልምና ዓንዲ ኸ እንታይ እዩ ኣሰላት ሰላት ከዓ ዓሙድ ልእስላም ዓንዲ ተደየ ኣሎ ከዓ ፈሪሱ ማለት እቲ እስልምና። ስለዚ እዛ ዓንዲ እዚ ኩሉ ግዜ ኸነቑሞ ኣለና ጎባጥ ዓንዲ ክኸውን የብሉን ዝዛዘባ ዓንዲ ክኸውን የብሉን ሰንኳፍ ዓንዲ ክኸውን የብሉን ቀጢን ዓንዲ እውን ክኸውን የብሉን እንታይ ደኣ ተሪር
ዓንዲ ሓያል ዓንዲ ስለዚ ታ ሰላትካ ቀጠፍ ቢልካ ሓዛ እዩ ዝብለካ ዘሎ። ምክንያቱ ነቲ ዲንካሳ ምምርኮሲቱ ስለ ዝኾነት ነቲ እስልምናኻ ኩሉ ኣብኣ ስለ ዝምርከስ ስለዚ ክስበር የብላን እዚ ዓንድታት እዚ ክስበር የብሉን ክስበር የብሉን ከምኡ ውን ክዛዙ የብሉን ኣትርሮ ኣትሪርካ ሓዞ እዩ ዝብለካ ዘሎ ነቢ ስለ ላ ለ ሰለም ወዓሙድሁ ሰላ። ስለዚ እታ ሰላት ንገዛ ርእሳ ኣድላይት እያ፣ ብጣዕሚ ኣድላይት እያ። ወዘርወተ ሰናምሂ ኣይ ሰናም ሃذ ዲን እዚ መንጉዳ ናይዚ ዲን እዚ እንታይ እዩ? ኣልጅሃድ ኣልጅሃድ ፊ ሰቢል ላህ። እሱ ከዓ ምንታይ ኣላ ስብሓን ወተዓላ ኢልካ ነቲ እስልምና ክብክብልን ክልዕልን ኢልካ ህወትካ ክተሐልፍን ከለኻ ልእሉነት እስልምናን ክብሪ እስልምናን ንክሕሎ ህወትካ ክትከፍልን ከለኻ እዚ እዩ እቲ ጅሃድ ዝበሃል እቲ ዓብዪ ቃልሲ ዝበሃል ማለት እዩ። ንሱ ከዓ ኣንጻር መን እዩ ዝኸውን? ኣንጻርቶም ጸላእቲ እስልምና እቶም ነዚ እስልምና እዚ ንኸጥፍኡ ነዚ እስልምና እዚ ንኽፅንቱን ንኽብርሱን ዝቃለሱ ዘለዉ ንስኻ ውን ኣንጻሮም ክትቃለስ ከለኻ እዚ እቲ ጅሃድ ዝስመ ذلك أب أحاديث النبي صلى الله عليه وسلم منس لنا خنرن كلنا زي قدائنا جهات زي النبي صلى الله عليه وسلم بعبي كبر بعبي الراعيان تغي سمو يوم. عن أبي ذر رضي الله عنه قال قلت يا رسول الله أي العمل أفضل؟ قال الإيمان بالله والجهاد في سبيله. النبي صلى الله عليه وسلم كم زي لما اللي سمالته نتحته أبو ذر زحاتته أين أيتز بلت ስራሓት ኢሉ ምስሓተተ ኢማን ብላህ ብኣላ ስብሓን ወተዓላ ምእማን ከምኡ ውን ጅሃድ ፊ ሰቢል ላህ ምፍፀም። ወነቢ ስ ሰለም የቁል غድወቱ ፊ ሰቢል ላህ ኣው ረውሓቱ ኸይሩ ምማ ጠለዓት ዓለይህ ሸምስ ወغሩበት። غድወቱ ፊ ሰቢል ላህ ኣው ረውሓ አልغድዋ ክበሃል እንከሎ ማለት መጀመርያ ብንግሆ መጀመርያ መዓልቲ ንግሆ ትብገሶ ትኸዶ ማለት እዩ። الروح ኣ መጨረሻ መዓልቲ እትኸዶ እዩ ከምዚ ሰሚዎ ሮም ማለት እዩ። غድዋ ንግሆ እተ ተበጊዝካ ረውሓ ክበሃል ከሎ ከዓ ድሕሪ ቀትሪ እተ ተበጊዝካ ማለት እዩ። ፈኢዘን ነቢ ስ ሰለም ይብል ዝኾነ ይኹን ጉዕዞ ብንግሆ ተጓዓዞ ወይ ከዓ ድሕሪ ቀትሪ ተጓዓዞ ምእንቲ ኣላ ስብሓን ወተዓላ ኢልካ እንተ ፈፂምካ እዚ ጉዕዞ እዚ ምእንቲ ጅሃድ ልላ ስብሓን ወተዓላ ኢልካ እዚ ካብቲ ኣብ ኣዱንያ ዘሎ ኩሉ ዝበለፀ ማለት እዩ። ኸይሩ ምማ ጠላዓት ዓለይህ ሸምስ ማለት ፀሓይ ዝወፀቶ ኣብዚ ዱንያ ፀሓይ ዝለኸፈቶ ኩሉ ትሪኦ ዘለኻ ካብኡ ብዝያዳ ትበልፅ ኢሎም እነቢዩ ስለ ላሁ ዓለይሂ ወሰለም። በል ዘከረ እነቢዩ ስለ ላሁ ዓለይሂ ወሰለም ዕንደማ ስኡል ዓን ማ ያዕድሉ ልጅሃድ ዓን አብ ሁረይረት ረዲ ላሁ ዓንሁ ቃል ቂል ያ ረሱላ ላህ ማ ያዕድሉ ልጅሃድ ፊ ሰቢል ላህ ቃለ ላ ተስተጢዑነ فأعادوا عليه مرتين أو ثلاث كل ذلك يقول لا تستطيعونه. ثم قال مثل المجاهد في سبيل الله كمثل الصائم القائم القانت بآيات الله لا يفتر عن صيام ولا صلاة حتى يرجع المجاهد في سبيل الله تعالى. إذا حديث زي حد نبينا محمد صلى الله عليه وسلم توم تعطوهم توم أصحابهم حثهم ومالتوا يا رسول الله تهلو لك كم جهاد قصر زخل سراح كفت الله سبحانه وتعالى زفتوا إلهم يحطوا مالت في النبي صلى الله عليه وسلم كنتوا بروا يدخلوا لهم إلهم يملسوا لهم يا رسول الله نقرنا إلهم كنت سلسة شاعة مستملا لسوا عيت تدخلون لهم إلهم مسملسوا لهم أما جعر الشايب لهم ناي مجاهد ركب أجري ركب انت لأدليو حد سب لك أخم أخوه انت لأدليو كم حد ታ ክገብር ኣለዎ ምሉእ መዓልቲ ክፀውም ኣለዎ ፀሙ ከዓ ለይቲ ድማ ሙሉእ ለይቲ ክሰግድ ክሓድር ኣለዎ ኣይድቅስ ኣይዕርፍ ካብ ሰላት ይኹን ካብ ፆም ክሳዕ እዚ ሙጃሂድ እዚ ኣብቲ ዘድለዮ ቦታ ማለት ኣብቲ ክቃለሰሉ ኮይዱ ዘሎ ቦታ ኣብኡ ተቃሊሱ ክሳዕ እቲ ስርሑ ዝጭርስ ዝምለስ እሱ ከዓ እዚ ከምኡ ክገብር ዘልዩ ዘሎ ንሱ ከዓ ብፆምን ብሰላት ናይ ለይትን ኮፍ ከይበለ ከይዓረፈ ክሳዕ እዚ ሙጃሂድ ዝምለስ ክፅበ እተ ኮይኑ ይኽእል እተ ኮይኑ ንሱ ክገብር ኣለዎ ማለት እዩ። ኢዘን ከመይ እዩ እቲ ሙጃሂድ ማለት እዩ? ልክዕ እንተ ደኣ ኣጅርናቱ ክትረክብ ዘሊኻ ካብታ ዝወፀላ መዓልቲ ካብ ዓዱ ክሳዕታ ዝምለሰላ መዓልቲ ካብቲ ቦታ ናይ ጅሃዱ ንስኻ ድማ ፆም መዓልቲ ፆም ለይቲ ሰላት እናገበርካ ሙሉእ ለይቲ ክትሰግድ ክትሓድር
እንከለኻ እዚ ልክዕ ሕጂ ከምቲ ናቱ ኣጅር ክትረክብ ትኽእል ኢሎም ማለት እዩ ነቢ ለ ላሁ ለ ወሰለም። እዚ ከዓ ዝከኣል ኣይኮነን ከመይ ገይሩ ሓደ ሰብ እንተ ደኣ ንወርሒ ንክልተ ወርሒ ክቃለስ ንጅሃድ ኢሉ እንተ ደኣ ወፂኡ ክሳዕ ዝምለስ ከመይ ጌርካ ስኻ እዚ ኩሉ ክትፀውምን ለይቲ ቀትሪ ክትፀውምን መዓልቲ ከዓ መዓልቲ ክትፀውምን ለይቲ ክትሰግድን ክትሓድር ከቢድ ከም ምዃኑ ይሕብረና ማለት እዩ። ኣብ መጨረሻ እዚ ሓዲት እዚ እነቢ ለ ላሁ ለ ወሰለም እንታይ ይብልዎ ንሙዓዝ ኣላ ኣኽቢሩካ ብሚላኪ ذሊከ ኩሊ ነዚ ነገር እዚ ኩሉ ዝጠማምር ዶ ክነግረካ ነዚ ነገር እዚ ኩሉ ዝኣሳስረልካ ጉዳይ ዶ ክነግረካ ኢሎም እነቢ ስ ሰለም ይዛረብዎ ማለት እዩ። ጠብዓ እዚ ኩሉ ዝበልክዎስ ያይ ማለት እዚ እነቢ ስ ሰለም ዝበልዎ ኩሉ ጥምር ኣቢሉ ክበን እነቢ ስ ሰለም ካብ ኮነ እወ እብል ማለት እዩ። ፈእነቢ ስ ሰለም መልሓስ ናይ ሙዓዝ ሕዝ ኣቢሎም ነዚ መልሓስካ እዚ ቐጥ ኣቢልካ ኩፍ ዓለይከ ሃዛ እዚ መልሓስካ እዚ ኣርንብ መልሓስካ ኣርንብ ይብልዎ ማለት እዩ። ሙዓዝ ብል ያ ረሱላ ላህ ና በቲ መልሓስና ንዛረቦ ዶ ይተሓዘና ድዩ ዘንቢ ይቁፅር ድዩ ኢሉ ይሓትት ማለት እዩ። ፈነቢ ስለ ላሁ ለ ወሰለም ከመይ ጌርካ እዚ ነገር እዚ ዘይትፈልጥ እያ ሙዓዝ ተኪለትካ እሙክ ተኪለትካ እሙኩን ትርጉማ እተ ኮይና ኣዴኻ ትስኣንካ ማለት እዩ። ግን ከምዚ ክብሉ ከለዉ ኣዴኻ ትስኣንካ ክበሃል እንከሎ መርገም ማለት ኣይኮነን እቲ ዘረባ ከም ኣረጋግማ ይምሰል ዳኣ እምበር ኣብቲ ናይ ቋንቋ ዓረብ ብኣንፃሩ እዩ እቲ ነገርቲ ማለት ዝያዳ ተንቢህ ንኽቦ ማለት እዩ። ማለት ከመይ ጌርካ ነዚ ነገር ዝረሲዕካ እዚ ነገር እዚ ማለት ክርሳዕ ዘይብሉ ኢሎም ምእንቲ ተንቢህ ክገብሩሉ እዮም እነቢ ስለ ላ ሰለም ከምዚ ኢሎም ተኪለትካ እሙካ ኢሎሞ ማለት እዩ። ሕጂ ጠብዓ ከምዚ ክብልዎ ከሎ እንታይ ያ ረሱላ ኢሉ ምእንቲ ክምለስ ማለት እዩ። እንታይ ከምዝብልዎ እነቢ ስለ ላ ሰለም ንክሰምዕ ኣዛኑ ንኸቕርብ ማለት እዩ። ይብሉ እነቢ ስለ ላ ሰለም ወሃል የኩቡ ናስ ፊ ናር ዓላ ውጁህህም ኣው ቃል ዓላ መናኪርህም ኢላ ሓሳኢዱ ኣልሲነትህም። ያ ሙዓዝ ደቂ ሰብ እኮ ንሓዊ ጀሃንም ዘትዎም እንታይ ድ ይመሲሉካ ሓዊ ጀሃንም ዝርግሞም ብገጾም እቲ ዓፂድ መልሓሶም ዶ ይኮነን። ሓሳኢድ ኣልሲነትም ማለት ዓፂድ መልሓስቶም ማዕና ዓፂድ እንታይ ማለት እዩ? እቲ መልሓስካ ዝዓፀዶ ንሱ ይእቶትካ ማለት እዩ። መልሓስ እሱ ይዓፅድ ነይሩ ኣብ መጨረሻ እቲ ማእቶትካ እንተ ኸይር ይዓፅድ ነይሩ ኮይኑ ኸይር ክትረክብ ኢኻ እከይ እንተ ይዓፅድ ነይሩ ኮይኑ እከይ ክትረክብ ኢኻ። ፈኢዘን እንታይ ዘርእየና ዘሎ እቲ መልሓስ ዓብ ግደ ከም ዘለዎ እቲ ኣላ ስብሓን ወተዓላ ዝፈትዎን ነቲ ኣላ ስብሓን ወተዓላ ዝፀልኦን ክትፈልጥ ከም ዘለካ ካብ መልሓስካ ክወፅእ ከም ዘይብሉ ብዘረባ ብመልሓስ ሰብ ክንደይ ሰብ ዘይጠፍአ ክንደይ ሰብ ዘይጠፍአ ክንደይ ሰብ ዲኑ ዘይኸሰረ ብመልሓስካ ብኣፍካ ምናልባሽ ካብ ዲን ትወፅእ ብመልሓስካ እውን ናብ ዲን ተኣቱ ኣብ እስልምና ከኣቱ እንተ ደኣ ኮይኑ ሓደ ሰብ እንታይ መጀመርያ ዝጥለብ ካብኡ ኣሽሃዱ አን ላ ኢላሃ ኢላ ላህ ወኣሽሃዱ አና ሙሓመድ ረሱሉላ ክብል እዚኣ እንታይ ሕጂ መልሓስን እዩ ዝብላ ብሰንካ ሕጂ በዛ ቓል እዚኣ ካብ ጥፍኣት ካብ ክሕደት ናብ እምነት ይኣትሎ ማለት እዩ። በዛ መልሓሱ ድማ ካብ እምነት ወይ ካብ ክሕደት ክወፅእ ይኽእል እዩ። እንተ ደኣ ብመልሓሱ ናይ ሽርክ ዘረባ ተዛሪቡ እንተ ደኣ ብመልሓሱ ካብ እስልምና ዘውፅእ ዘረባ እንተ ደኣ ተዛሪቡ ኣብ ርእሲኡ ድማ ኣሎ ብዙሕ ገበናት ዘይረአኻዮ ርእየ ኢልካ ክትምስክር ከለኻ እዚ ንገዛእ ርእሱ ዓብዪ ዘንቢ ነተን መሻኪን ኣሕዋትካ ዘይገበረኦ ተግባር ዘይገበረኦ ጌጋ ዘይገበረኦ ገበን ይገብራ የን ኢልካ ክትዛረብን ከለኻ ናይ ስሕር ዘረባ ወይ ከዓ ብመልሓስካ ናይ ስሕር ጉዳይ ሰብ ክትስሕርን ከለኻ ብመልሓስካ ንሰብ ክትሓሚ እንከለኻ እዚ ካብቲ ከባኢረ ዝኑብ ካብቲ ዓበይቲ ዘንብታት ሕሜታ ንገዛርሱ ዝረባ ሰብ ምብፅፃሕ ነሚማ ምግባር ካፍትን ናፍትን ከተላኽዕ እንከለኻ እዚ ንገዛርሱ እንታይ እዩ ዝቁፅር? ካብቲ ከባኢረ ዝኑብ ካብቲ ዓበይቲ ዘንብታት። ብሰንኩ ከዓ ክንደይ ሰብ ይጠፍእ ክንደይ ሰብ ይሃልቕ ኣሎ። ገለ ሰባት ኣብ ብዙሕ ነገራቶም ኣብቲ ዲኖም ፅቡቕ ትሪኦም ግን ዛመልሓሶም እከይ ዝኾነት ሕማቕ መልሓስ ትህልዎም እወ ምናልባሽ መስተ ይሰቲ ንኸውን ምናልባሽ ዝምዋ ኣይፍፅምን ንኸውን
ምናልባሽ ገንዘብ ሓራም ኣይበልዕ ንኸውን፣ ግን ብመልሓሱ ብዘውፅኦ ዘረባ ነቲ ብምሕማይ ብጀካ ሕሜታ ካልእ ስራሕ ዘይብሉ እንተ ደኣ ኮይኑ ዘረባ ናይ ክስቶ ናብ ክስቶ ንምብፃሕ እንተ ደኣ ኮይኑ በዛ መልሓሱ እዚኣ እንታይ ኸውን እዚ ሰብ እዙ ነፍሱ ይጥፍእ። ዘይረኣዮ ርእየ ኢሉ ብሓሶት ክምስክር እንከሎ ዘይተገበረ ነገር ዘይተፈፀመ ነገር ተፈፂሞ እንተገይሩ ክብል እንከሎ እዚን ገዛ ርእሱ ወላ እናሰገድን እናፀመን እንከሎ ንነፍሱ የጠፍአን ነፍሱ የውድቐን ኣሎ ማለት እዩ። ሊዛሊክ እዛ መልሓስ እዚኣ ክትእሰር ኣለዋ ማለት እዩ። ኩፋ ዓለይካ ሃذ ኩፋ ዓለይካ ሊሳንክ መልሓስካ ኣርንብ መልሓስካ ኣርንብ ካብ ዝኾነ ገበን ተጠንቀቕ እዮም ዝብሉ ዘሎ ነቢ صለ ላሁ ዓለይህ ወሰለም። ፈኢዘን እዚ ሓዲስ እዚ ከምዚ ዘሎ መዓልቲ ዝረኣናዮ እቲ ፋይዳናቱ ዓብዪ ከም ምዃኑ ርኢና ኣለና ማለት እዩ። ቀዳማይ ነገር እቶም ኣስሓብ ነቢ ረዲ ላሁ ዓንሁም ሓደ ካብኦም ሙዓዝ ብን ጀበል ነቲ ሰናይ ተግባራት እጓይሉን ይቀዳደሙሉን ኩሉ ግዜ ይሓትሉን ከም ዝነበሩ እቲ ቀንዲ ሃሞም ቀንዲ ድልቶም ቀንዲ ትምኒቶም ጀና ምርካብን ካብ እሳ ጀሃንም ምርሓ ከም ምዃኑ የብርሃልና ማለት እዩ። ንሕና ድማ ኣሰርናቶም ተኸቲልና ቐንዲ ዊንታናን ድልትናን ሃንቀውታናን ናብኡ ንክኸውን ይሕብረና ኣሎ ማለት እዩ። ከምኡ ውን ኣነቢ صለ ላሁ ለ ወሰለም ኣብዚ ነገር እዚ ከምህሩ ከለዉ ክዕልሙ ከለዉ እነሀ ካብቲ ዓቢ ጀሚሮም ናብቲ ዝነኣሸን በብዓይነቱ ኣፍ ደገታት እናኸፈቱ ይዕልሙ ነይሮም ማለት እዩ። ንስንሕና ድማ ንሰብ ክንዕልም ክነምህርን ከለና ቲቐንዲ ቐንዲ ነገራት መጀመርያ ክንገር ኣለዎ። ድሕሪኡ ድማ እቲ ሱና ዘብኡ እቲ ካልእ ነጥብታት እውን ይንገር ማለት እዩ። በብሓደ ምእንቲ ክርድኦ ማለት እዩ። ከምኡ ውን እቲ ነዋፍል ወይ ከዓ እቲ ሱናታት ዝበሃል ሰላት ሌል፣ ስያም ተጠውዕ፣ ሰላት ተጠውዕ ዝበሃል እውን ኣድላይ ከም ምኳኑ ናብ ኣላ ስብሓን ወተዓላ የቅርብ ከም ምኳኑ ርኢና ማለት እዩ። እቲ ቐንዱ እቲ እስልምና እቲ ሸሃደት ኣላ ኢላሃ ኢለላ ክኸውን እከሎ ኣብ ርእሲኡ ድማ እቲ ሰላት ዓብዪ ኣድላይነት ከም ዘለዎ ዓንዲ ናይ እስልምና ከም ምኳኑ በሪሁልና ኣብ ርእሲኡ ድማ እቲ ጅሃድ ዝበሃል እውን ጅሃድ ፊ ሰቢልላህ መንጉዳ ናይ እስልምና ከም ምኳኑ ሎሚ ኣብዚ ሓዲስ እዚ ርኢና ኣለና ማለት እዩ። እንሻ ላ ኩላህና ተረዲእናዮ ንክንከውን እቲ መልእኽቲ እውን ኣብ ኣእምሮና በፂሑ ንክኸውን እትንተና ከምቲ ትፅበዮ ዝነበርኩም እንሻ ላ ፅቡቕ ተረድኦን ፅቡቕ ትንተና ንረኪብኩም ንክትኮኑ እናተመነኹ ናይ ሎም መዓልቲ ደርስና በዚ ኢድምደም እንሻ ላ ቁል ቀውሊ ሃذ ወኣስኣል ላ ስብሓን ወተዓላ ኣን የንፈዓና ብማ ሰሚዕና ወኣን ዩዓሊመና ማ የንፈዑና وأن يجعله حجة لنا لا حجة علينا وصلى الله على نبينا محمد وعلى آله وصحبه وسلم أجمعين. طيب